ሰላም ጤና ይስጥልኝ ውድ የአበሻ ኤክስፓት ቤተሰቦች እንደምን አላችሁ? የሰዓቱ መረጃዎች ደርሰውኛል። አብራችሁን ቆዩ። በዱባይ እስከዛሬ በየቀኑ ይሰጥ የነበረው የመንቀሳቀሻ ፍቃድ ከዛሬ ጀምሮ የተወሰኑ ማሻሻያዎች እንደተደረገበት የዱባይ ፖሊስ አስታውቋል። የዱባይ ነዋሪዎች መንግስት በቤት ውስጥ ተቀምጦ ባለበት ወቅት ላስፈላጊ ጉዳዮች ከቤት ወጥተው መንቀሳቀስ እንዲችሉ dxbpermit.gov.ae በሚል ድረገጽ ላይ በማመልከት ሲፈቀድላቸው ብቻ መውጣት እንደሚችሉ ከዚህ በፊት መገለጹ ይታወቃል። ሆኖም ከዛሬ ጀምሮ መንግስት የኗሪዎችን ደህንነት ለማስጠበቅ ብሎም የኮቪድ-19ን ወረርሽኝ ለመዋጋት ከዚህ የሚከተለውን ውሳኔ አስተላልፏል። አንደኛ፣ የምግብና አስፈላጊ ቁሳቁሶችን ለመግዛት ማለትም ግሮሰሪ ወይም ሱፐርማርኬት ለመሄድ በሚለው ንዑስ ክፍል ስር ያለው ፍቃድ የሚሰጠው በየሶስት ቀኑ ሲሆን አንድ ሰው በተደጋጋሚ ሶስት ቀን ሳይሞላው ጥያቄ ቢያቀርብ ሲስተሙ ራሱ አውቶማቲካሊ ውድቅ ያደርገዋል ተብሏል። ሁለተኛ፣ ገንዘብ ከኤቲኤም ለማውጣት የሚሰጠው ፍቃድ በአምስት ቀን ውስጥ አንድ ጊዜ ሲሆን አመልካቹ በቤቱ አቅራቢያ ያለውን ኤቲኤም ማሽን መጠቀም ይኖርበታል። ፍቃድ የሚሰጠውም ለአንድ ሰዓት ብቻ የሚያገለግል እንደሚሆን የዱባይ ፖሊስ ገልጿል። ሶስተኛ፣ የህክምና ክትትል የሚለው ክፍል ከዌብሳይቱ ላይ የተቀነሰ ሲሆን ለህክምና ክትትል የሚሆን ፍቃድ Medical Emergency በሚለው ንዑስ ክፍል ስር መጠየቅ እንደሚቻል በጋዜጣው Gulf News ዛሬ ተዘግቧል። አድማጮች፣ ያለ ፍቃድ አትወጡ፣ ራሳችሁንም ጠብቁ። በየጊዜው የምናወጣቸውን መረጃዎች ለመከታተል የዩቲዩብ ቻናላችንን Subscribe እንድታደርጉ እያስታወስኩ ወደ ሁለተኛው መረጃ ያልፋለሁ። በዱባይ በተለያዩ ስራ ላይ ይሰሩ የነበሩና በኮቪድ-19 ምክንያት ከስራቸው ለተቀነሱ ወይም ስራቸውን ላጡ የሀገሪቱ ነዋሪዎች መንግስት ቪዛቸው እስከ 2020 መጨረሻ ድረስ ሊያራዝምላቸው መሆኑን ዛሬ በሰጡት መግለጫ የኢሚግሬሽን ዳይሬክተር ጀነራል የሆኑት ሜጀር ጀነራል አልማሪ ለገልፍ ኒውስ ገልጸዋል። በተለያዩ ምክንያቶች ከስራ የተቀነሱ ሰዎች ሌሎች ስራዎችን ቢያገኙ ወደ አዲሱ ስፖንሰራቸው ቪዛቸው እንደሚዛወር የገለጹት ሐላፊው ስራ ለማያገኙት ደግሞ እስከ 2020 ማለትም የአመቱ መጨረሻ ድረስ ከሚሰሩበት ድርጅት ቪዛቸው ካንስል ቢደረግም እንኳን መንግስት የመኖሪያ ፍቃዳቸውን እስከ 2020 የጸና በማድረግ እንደሚያራዝምላቸው ገልጸዋል። በመጨረሻም ከደቂቃዎች በፊት የተባበሩት አረብ ኤምሬት መንግስት ባወጣው መግለጫ ባለፉት 24 ሰዓታት ውስጥ ከተደረጉ 25000 የላብራቶሪ ምርመራዎች ውስጥ 460 አዳዲስ ሰዎች በቫይረሱ የተያዙ ሲሆን ህክምናቸውን ሲከታተሉ ከነበሩት ውስጥ ደግሞ 2 ሰዎች ዛሬ መሞታቸውን የሟቾችን ቁጥር በአጠቃላይ 35 መድረሱና ዛሬ ያገገሙትን 61 ሰዎች ጨምሮ እስከዛሬ ከቫይረሱ ያገገሙት ሰዎች ቁጥር በአጠቃላይ 1095 መሆኑን በአሁኑ ሰዓት በተባበሩት አረብ ኤምሬትስ በቫይረሱ ተይዘው በህክምና ክትትል ላይ ያሉት ሰዎች ቁጥር 5825 መድረሱን የተባበሩት አረብ ኤምሬትስ መንግስት ባወጣው መግለጫ አስታውቋል። እንግዲህ አድማጮች፣ ይህ መረጃ በአበሻ ኤክስፓትና በኢትዮጵያውያን የጸረ ኮቪድ ግብረ ኃይል በኤምሬትስ ትብብር ለእናንተ የተዘጋጀና የቀረበ ነው። አብራችሁኝ ስለቆያችሁ አመሰግናለሁ።